Sağ Prezident ilerledi. ጋሲን ጨፍር ነበር ፕሬዝዳንታችን እንግዲህ ነፃ የሆነ ማያ ካፕድ ህዝባዊ ህዝቡን የሚወድ ሁሉንም በኩል አይን የሚያስተዳድር ምርጥና የትም የማይገኝ ድንቅ መሪ ነው ያለን። ድንቅ መሪ ታድለናል። ማለት የኢትዮጵያ ሶማሌ ክልል ሰዎች በጣም ታድለዋል። እንግዲህ እያያችሁ ነው ፕሬዝዳንታችን እንደዚህ ነፃ ሆኖ ايه ايه ليه ده سرق من ده يا ده
I'm not going to be able to do it.